አረስደዚህ ነው የቀደምት አፍሪካውያን መሪዎች ራእይ ወለማድረግ ቁርጠኛ መሆን ይገባል ሲሉ የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋና አረጋ ገለጹ። የመንግስት ቅቡብነት ምንነት ማረጋገጫ መንገዶችና የብልጽግና አቅጣጫዎች በሚል መሪ ቃል ለክልሉ ከፍተኛ አመራሮች የተዘጋጀ የውይይት መድረክ በመስመር ከተማ ሩሲያ በዩክሬን በኩል ድንበር አልፎ የገቡት ታጣቂ የአማጽያን ሽንፈት ገጥሟቸዋል ብላለች። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የአፋር ቲቪ የዜናችን ተከታታዮች የሰዓቱን ዜና ይዘን ቀርበናል። ዜናዎችን በመምራት አብሪያችሁ ቆይታ የማደርገው መሐመድ ሰይር ነኝ። ተከታተሉ ዘንድ በአክብሮት ጋብዘን ወደ ዝርዝር ዜና ስናልፍ የቀደምት አፍሪካውያን መሪዎች ራእይ ኦን ለማድረግ ቁርጠኛ መሆን ይገባል ሲሉ የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋና አረጋ ገለጹ። ሪፖርተራችን ሪያን አብደላ እንደሚከተለው ታቀርባለች። ሚኒስቴር ዳይታው የአፍሪካ ህብረት የተመሰረተበትን 60ኛ ዓመት በማስመልከት የአፍሪካ አመራር ልህቀት አካዳሚ ባዘጋጀው የፓናል ውይይት ላይ ባደረጉት ንግግር እንዳሉት ቀደምት የአፍሪካ መሪዎች ከ60 ዓመት በፊት የፓን አፍሪካኒዝም ህልማቸውን እውን ለማድረግ የአፍሪካ አንድነትን አቋቁመዋል። የአፍሪካ ህብረትን 60ኛ ዓመት ስናከብር ቀደምት የአፍሪካ መሪዎች ጠንካራና አንድነቱ የተጠበቀ አህጉር ለመፍጠር የነበራቸው ራይ እውን ለማድረግ ድረግ መትከት ይገባል። የውቀቱ መሪዎች በአንድነት ተሰባስበውም ቅኝ ግዛትንና የአፓርታይድ አስተሳሰብን ታግለዋል ያሉት አምባሳደር ምስጋኑ የመሰባሰባቸውን አላማ ነጻነት፣ እኩልነትና ፍትህ የሰፈነባቸው ጠንካራ አፍሪካን እውን ማድረግ ነበር። ዛሬ ላይ የምንገኝ አፍሪካውያንም በጊዜው የለኝም ስሜት በመስራት የአህጉሪቱ ጥቁር ታሪክ ሆነው የሚገለጹትን ድህነት፣ የሰብአዊ መብት ጥሰትና የዲሞክራሲ እጦትን መቀየር ይገባናል ነው ያሉት። እንደ ሚኒስቴር ዴታው ገለጻ ቀዳማዊ ኃይለ ሥላሴ፣ ኳሚ ንኩሩማ፣ ጁሊየስ ኔሬሬና መሰል ባለራእይ መሪዎችን የአህጉሪቱ የሚኖራት ጥንካሬ በአንድነት ነው ብለው በማመናቸው የሚያልሟትን ጠንካራ አህጉር እውን ለማድረግም ታሪክ የማይረሳው ስራ ሰርተዋል። አፍሪካ ህብረት የተቋቋመበትን ግብ እንዲመታ ሁላችንም ኃላፊነታችንን መወጣትና የፓን አፍሪካኒዝም ስሜት ወደ ቀጣይ ትውልድ እንዲተላለፍ መስራት ይገባል ብለዋል። በብዙ ፈተናዎች ውስጥ እያለፈችም ቢሆን አፍሪካ በየመስኩ አመርቂ ውጤት እያስመዘገበች መሆኑን ገልጸው የአፍሪካ አንድነት የሚያጠናክረውንና የበለጸገች አፍሪካን እውን ለማድረግ ጥልቅ ሚና የሚጫወተውን የአፍሪካ ነጻ የንግድ ቀጠና በአግባቡ ለመተግበር መረባረብ እንደሚገባም ጥሪ አቅርበዋል። አህጉራዊ አጀንዳዎችን ለመተግበርም ፖለቲካዊ ቁርጠኝነት እንደሚጠይቅ ጠቅሰው ልዩነቶችን ወደ ጎን በመተው የበለጸገች አፍሪካን ለማየት የሚያጋጥሙ ፈተናዎችን ሁሉ በጽናት መሻገር እንደሚያስፈልግም ተናግረዋል። ኢትዮጵያ በሁሉም ዘርፍ ጠንካራ የበለጸገችና አንድነቷ የተጠበቀ አህጉር እውን እንዲሆን የምታደርገውን ጥረት አጠናክራ ትቀጥላለች ብለዋል። የአፍሪካ አመራር ልህቀት አካዳሚ ርዕሰ አካዳሚ ዶክተር ምህረት ደበበ በበኩላቸው የአፍሪካ አንድነት ድርጅት እንዲመሰረት ያደረጉት መሪዎች ለአህጉሪቱ ትልቅ ውለታ መዋላቸውን ገልጸዋል። ጠንካራ አህጉር ለመፍጠር የአመራሮች ሚና የማይተካ መሆኑን ጠቅሰው አካዳሚው ይህን ኃላፊነቱን ለመወጣት እየሰራ መሆኑንም አመልክተዋል። አፍሪካ ከፍተኛ የተፈጥሮና ሰው ሰራሽ ሀብት ባለጸጋ ብትሆንም ዜጎች የተለያዩ ችግሮች እያጋጠሟቸው መሆኑን አመላክተው በጋራ በመቆምና በመተባበር ለዜጎቿ ምቹ የሆነች አፍሪካን እውን ለማድረግ የሁሉም የቤት ስራ ሊሆን እንደሚገባ አስገንዝበዋል። በኢትዮጵያ አየር መንገድ የሽያጭ ማዕከል ከቀረጥ ነጻ የሚሸጡ የቆዳና የቆዳ ውጤቶች ውጤት እያመጣ ነው። አማኒሱ በኢትዮጵያ አየር መንገድ የሽያጭ ማዕከል ከቀረጥ ነጻ የሚሸጡ የቆዳና ቆዳ ውጤቶች አበረታች ውጤት እየተገኘ መሆኑን የኢንዱስትሪ ሚኒስትር አቶ መላኩ አለበል ተናገሩ። የኢንዱስትሪ ሚኒስትር ከኢትዮጵያ አየር መንገድ ጋር በአየር መንገዱ ከቀረጥ ነጻ የቆዳና ቆዳ ውጤቶች የሽያጭ ማዕከል እንቅስቃሴና የቀጣይ አቅጣጫዎች ዙሪያ ውይይት አድርጓል። በቆዳና ቆዳ ውጤቶች የቀረጥ ነጻ የሽያጭ ማዕከል አፈጻጸም የአገር ውስጥ የቆዳና ምርቶችን ከማስተዋወቅ የምርት ጥራትና ተደራሽነትን ከማስፋፋት አንጻር ተወያይተዋል። አየር መንገዱ ለተለያዩ አገልግሎት
የሚያውላቸውና ሌሎች ከውጭ ወደ አገር ውስጥ የሚገቡ ምርቶችን በሀገር ውስጥ ምርቶች መተካት የሚቻልባቸውና የውጭ ምንዛሬ ገቢ መጠን ማሳደግን በውይይት የተነሱ ጉዳዮች መሆኑ ተገልጿል። የቆዳና ቆዳ ውጤቶች የቀረጥ ነጻ የንግድ ማዕከል ወደ ስራ ከገባ ጀምሮ በምርት ጥራት በገቢ እድገት መጠን የመዳረሻ ገበያ ከማሳደግ የአገር ውስጥ ምርቶችን ከማስተዋወቅና ለዜጎች ተጨማሪ የስራ እድል በመፍጠር ረገድ አስተዋጽኦ እንዳለውና አበረታች ውጤቶች እያመጣ መሆኑ ኢንዱስትሪ ሚኒስትሩ ጠቁመዋል። እንደ ሀገር የቆዳ ኢንዱስትሪው ከተጋረጠበት አደጋ ለመታደግ ከተሰሩ ስራዎች አንዱ የሆነው የሽያጭ ማዕከል ወደ እንቅስቃሴ ከገባበት ጊዜ አንስቶ በተቋም ደረጃ አስፈላጊውን ድጋፍ እየተደረገ መሆኑ ሚኒስትሩ ተናግረዋል። ከተገኙ አበረታች ውጤት ተከትሎም ከሚመለከታቸው አካላት ጋር በመነጋገር በዘርፉ ለተሰማሩ አነስተኛና መካከለኛ አምራቾች ተጨማሪ የማምረቻ ቦታዎች የማመቻቸት ስራ መሰራቱንም አንስተዋል። ከቆዳና ቆዳ ውጤቶች በተጨማሪ ሌሎች የሀገር ውስጥ የኢንዱስትሪ ምርቶችን በዓለም አቀፍ ገበያ እንዲገቡ የማድረግ በርካታ ስራዎችን ለመስራት ከአየር መንገድ ጋር መስማማታቸውን ከሚኒስትሩ ያገኘነው መረጃ ያመለክታል። የመንግስት ቅቡልነት ምንነት ማረጋገጫ መንገዶች የብልጽግና አቅጣጫ በሚል መሪ ቃል ለክልል ከፍተኛ አመራሮች የተዘጋጀ የውይይት መድረክ በሰመራ ከተማ ተካሄደ። መሐመድ አሊ ዝርዝሩን ተከታትሏል። የመንግስት ቅቡልነት ምንነት ማረጋገጫ መንገዶችና የብልጽግና አቅጣጫዎች በሚል መሪ ቃል ለክልሉ ከፍተኛ አመራሮች የተዘጋጀ የውይይት መድረክ በሰመራ ከተማ ተካሄደ። ለሁለት ቀን በሚቆየው የውይይት መድረክም በሶስት ወሳኝ አጀንዳዎች ላይ አተኩሮ የሚካሄድ መሆኑም ታውቋል። በመድረኩ ላይ የተገኙት የአፋር ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢሴ አደን እንደገለጹት የመንግስትን ቅቡልነት ማረጋገጥ የጠንካራ ሀገረ መንግስት ግንባታ ወሳኝ አካል መሆኑን አብራርተዋል። በዚህ አጀንዳ ዙሪያ ከፍተኛ አመራሩ ትኩረት ሰጥቶ እንደሚወያይም በመድረኩ ገልጸዋል። በተጨማሪም ወጣቶች ስራ እድል ፈጠራና የኑሮ ውድነትን መቆጣጠር በቀጥታ ከሀገር ሰላምና ደህንነት ጋር የሚያያዝ በመሆኑ ሌላኛው የወቅቱ ወሳኝ አጀንዳ መሆኑንም ጠቁመዋል። በመጨረሻም የአረንጓዴ ልማት፣ የማዕድንና ግብርና ልማት ስራዎችም እንደ ሀገር የጀመርነውን ሁለንተናዊ እድገት በማሳለጥ ከፍተኛ ሚና የሚጫወት በመሆኑ ሌላኛው ከፍተኛ አመራሩ የሚወያይባቸው ወሳኝ ነጥቦች መካከል ናቸው ብለዋል። በመድረኩ የአፋር ክልል ብልጽግና ፓርቲ ጽህፈት ቤት ምክትል ኃላፊ አቶ መሐመድ ሁሴንም የውይይት መነሻ ጽሁፍ በዝርዝር ለቤቱ አቅርበዋል። በቀረበው የውይይት መነሻ ጽሁፍ ላይ ከፍተኛ አመራሩ ውይይት እያደረገ ሲሆን በቀጣይም አመራሮቹ ቀጣይ አቅጣጫዎች ላይ የጋራ አቋም በመያዝ ውይይታቸውን እንደሚያጠናቀቁ ይጠበቃል። ከፍተኛ አመራሩ የውይይት መድረክም በቀጣዩ በመካከለኛና ታችኛው አመራር ደረጃም ቀጥሎ እንደሚካሄድ በእለቱ ተገልጿል። በሀገር አቀፍ ደረጃ በተከፈተው የግብርና ኤግዚቢሽን ላይ የአፋር ክልል የግብርና ኤግዚቢሽን ተካሄደ። መሐመድ ዊሊሳ። በሀገር አቀፍ ደረጃ በተከፈተው የግብርና ኤግዚቢሽን ላይ የአፋር ክልል በግብርናው መስክ ያከናወናቸውን ተግባራት የሚያሳይ የግብርና ኤግዚቢሽን ተካሄደ። በሀገር አቀፍ ደረጃ የግብርናው ሴክተር እያሳያቸው ያሉ ለውጦችን የሚያሳይ የግብርና ኤግዚቢሽን በአዲስ አበባ ሳይንስ ሙዚየም መከፈቱ ይታወቃል። ከቤተ ሙከራ ወደ አዝመራ በሚል መሪ ሀሳብ በሳይንስ ሙዚየም በተዘጋጀው የግብርና ሳይንስ ኤግዚቢሽን በጠቅላይ ሚኒስትር አብይ አህመድ ተመርቆ መከፈቱ ይታወሳል። በኤግዚቢሽኑ ላይ የአፋር ክልል በግብርናው መስክ ያከናወናቸውን ተግባራት የሚያሳይ ኤግዚቢሽንን በአዲስ አበባ አካሂዷል። ኤግዚቢሽኑን የአፋር ክልል ርዕሰ መስተዳድር ሐጃው አልዓርባና የግብርና ሚኒስትር ዶክተር ግርማ መንቴ መርቀው ከፍተውታል። የአፋር ክልል እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ቢሮ ኃላፊ አቶ ኢብራሂም መሐመድ ኤግዚቢሽኑን አስመልክቶ እንደተናገሩት በሀገር አቀፍ ደረጃ የግብርናው ሴክተር እያሳያቸው ያሉ ለውጦችና እንደ ክልል በግብርናው ሴክተር የተሰሩ ስራዎችን ለእይታ በማቅረብ ከሌሎች ክልሎች ተሞክሮዎችን በመውሰድ በቀጣይ የተሻለ ለውጥን ለማስመዝገብ መሰል ኤግዚቢሽኖች ሚናቸው የላቀ መሆኑን አስረድተዋል። በአገር ደረጃ የተለያዩ ተሞክሮችና ግብርና የግብርና ምርት ከማሳደግ አንጻርና ምርትና ምርታማነትን ከማሳደግ አንጻር ግብርና ምን ያክል ዘምኗል፣ ግብርናን ዘመናዊ ግብርና እንዴት ማቅረብ እንችላለን የሚለው ነገር በስፋት የተመለከትንበት ሁኔታ አንድ። ሁለተኛ ይህን ተሞክሮ ወስደን ደግሞ እኛ በራሳችን ተሞክሮ የራሳችን አካባቢ ደግሞ ከገበያ ጋር ከቴክኖሎጂ ጋር ምን አይነት ምርት ማቅረብ እንችላለን ብለን ይህ ምርት በተግባር ከሁሉም አካባቢ ሳምፕል በማምጣት ያሳየንበት ሁኔታዎች በስፋት ያሳየንበት ሁኔታ ነው። ስለዚህ ይሄ ምንድን ነው? በአጠቃላይ ከዚህ የምንማረው የወሰናቸው ተሞክሮች አመራሩ ግብርናን እንደ አማራጭ ሳይሆን እንደ ዋና ስራ ቤዚክ ስራ አድርጎ የሚያስፈልገው በሀብት ምደባ ላይ ሀብት ምደባ ልዩነት ተደርጎ የማቴሪያል ድጋፉ ተደርጎ የግብዓት ድጋፉ ተደርጎ ቴክኖሎጂ ሽግግሩ ተደርጎ በስፋት ይህን ስራ እንድናመርት በስፋት እንድንሰራ ልምድ የወሰንበት እኛም ደግሞ ባቀረብነው ነገር ደግሞ ክቡር ፕሬዚዳንት ሐጃው አልዓርባ እንደነበረ ክቡር ሚኒስትር ዶክተር ግርማም ነበሩ። ስለዚህ ኦፕኒንግ በዛ ነው የተሰራ። እኛ ደስ ብሎናል። ይሄ ብዙ አልሰራንም፣ ብዙ ነገር እንደሚቀረን ወስደን በቀጣይ ከዚህ የተሻለ ስራ እናቀርባለን ብለን ተስፋ አለን።
በኤግዚቢሽኑ ላይ ከተለያዩ ዞኖችና ወረዳዎች የመጡ በግብርናው መስክ የተሰሩ ስራዎችን ኤግዚቢሽን ላይ ያቀረቡ አቅራቢዎች እንደተናገሩት በክልሉ በግብርናው ሴክተር የተሰሩ ስራዎችን በተግባር ለማሳየትና ከሌሎች ክልሎች ተሞክሮችን በመቅሰም በቀጣይ በክልሉ ለሚመረቱ የግብርና ምርቶች የገበያ ትስስር ለመፍጠር መሰል ኤግዚቢሽኖችና ባዛሮች ሚናቸው ላቅ ያለ መሆኑን አስረድተዋል። አሁን እዚህና ያየነው ግን በትንሹ ከብት ያለው በትንሹ እንትን ላም ያለው ብዙ ወተት እንደሚያገኝ ምርታማነቱ በጣም ለማሳደግ የሚችልበት ቴክኖሎጂዎች አይተናል። ይሄ ማለት የተለወጡ በዚህ በማህበራት ደረጃ በሌላ ደረጃ የለወጡት አይተናል። ሁለተኛ በአፋር ክልል ደግሞ በአብዛኛው ወረዳዎች ነው እዚህ የተገናኘ ነው። ዞኖች ወረዳዎች ናቸው። ስለዚህ በእያንዳንዱ ወረዳ በራሱ የሚመስለው ነው ያቀረበው። እኛ ለምሳሌ አሁን ማር ነው ያቀረብነው። ሌሎችን ግን የግብርና ምርቶች የእህልም እንዳየነው ደግሞ አሁን የዱብቲ አሁን ጣፍ እኛ ጤፍ ማለት እኛ ማለት ደጋማ ሀገር ነው እንጂ ቆላማ ላይ አይበቅልም የምንነበረ ሲንደብ ደግሞ እንደዛ ሲንደብ መቅበሉን አይተን ነበር። አሁን ግን የማር እንደማለው ጤፍ ስላየነው በጣም ነው የተደሰትኩት። ስለዚህ የማይሆን ነገር የለም። ብዙ ነገር አይተናል። ያው እንግዲህ እንደምታውቀው ሰዎች እንግዲህ በየአካባቢው የራሳቸው ምርቶችን ብዙ ቴክኖሎጂ የሚያገዝ የሆኑ በቃ ለስራቸው የሚቀል ብዙ ማሽኖችንም ቀለል ያሉ ስራዎችን በትንሽዬ ነገር አሁን አንዳንድ ምርቶች አይተሃል። እዚህ አሁን የጓሮ አትክልት የሚባሉት በዘመናዊ መልክ ቤት ውስጥ ተመርቶ እዛው ቤት ውስጥ የሚመገቡበት ብዙ ነገር እዚህ አዳራሽ ውስጥ ልናይ ይችለናል። እና ይህንን ተሞክሮ በመውሰድ እኛም ደግሞ ከዚህ ልምድ ቀስመን እዛም ብዙ ነገሮችን እንደምንሰራ ተስፋ አለ። እነዚህ የምታያቸው እንዳለ ምርቶችን አሁን የምናመርታቸው ምርቶች ናቸው፣ የእኛ ምርቶች ናቸው። ቅቤ አለ፣ የፍየል ቅቤ፣ ወተት ቅቤ፣ እነዚህ ከኮሌስትሮል ነፃ የሆነ ለበሽታም ለአስም ላሉት እንግዲህ እኛም ፕሮሞት እናደርጋለን። ምክንያቱም አሁን ብዙ ትላልቅ አካባቢ ላይ አይታወቅም እንደዚህ። አሁን ይሄ ብትቀምሰው ምንም ንጹህ ቅቤ ነው። ይዤ የቀረብኩት የግመል ወተት ነው። ይዤ የቀረብኩት የግመል ወተትን አዋሽ 7 ኪሎ ከተማ ላይ በግመል ወተት ማቀነባበር ስራ ላይ የተሰማራ ነው። ኤግዚቢሽኑ ጥሩ ነው ለኛ የሆነልን ምንድነው እሱ ብዙ ሰዎች እዚህ ጋር ተዋውቀናል። አንደኛ ገበያውን እኛንም ወደ ገበያ ሊያስገባ የሚችል የገበያ ትስስርንም ከኛ ጋር ሊፈጥሩ የሚችሉ ካምፓኒዎችንም አግኝተናል። ቀጥሉም ደግሞ የግመል ወተት ፍላጎት በብዛት ከዚህ በፊት ከምናቀው በተሻለ መልኩ በብዛት የግመል ወተትን ፍላጎት እንደሚኖር አግኝተናል። ጥሩ ነው። ወደዚህ መተን ዛሬ እዚህ ቦታ መሳተፋችን ጥሩ ነገር ነው የፈጠረልን። አካባቢያቸው የተፈጠረ የሰላማዊ ሁኔታ የህዝቦችና አብሮነት ያስቀጠለ መሆኑን የአብዓላ ከተማ ነዋሪዎች ገለጹ። አብዱ መሐመድ ዝርዝሩን ተከታትሉታል። የአብዓላ ከተማ ባለፉት ዓመታት በሀገራችን ተፈጥሮ በነበረው ጦርነት ግጭት ቀጠና ከነበረው ክልል አካባቢዎች አንዱና ዋነኛ መሆኑ ይታወቃል። በዚህም ምክንያት የአካባቢው ህብረተሰብ ያለፈውን ዓመት በአስቸጋሪ ሁኔታ ውስጥ በተለያዩ አካባቢዎች በማፈናቀል ለመሰለፍ ተገደው ከነበሩ የህብረተሰብ ክፍሎች መካከል ይጠቀሳሉ። ሰሞኑን በአካባቢው ለስራ ባቀነበት ወቅት አግኝተን ያነጋገርናቸውን የአካባቢ ነዋሪዎች በአካባቢያቸው የተፈጠረው ሰላም ሁኔታ የእለት ከእለት ኑሯቸውን በተረጋጋ ሁኔታ እንዲያሰልፉ እንዳስቻላቸውም ገልጸዋል። ሰላም ጥቅም አለው። ጥቅምም አለ። ምንድን ነው? እኛ እዚህ ነው ያደግ ነው፣ እዚህ ነው የተወለድ ነው። እዚህ እነሱ ጋር አብረን ነው። ቤታችን አንድ ላይ ነው። እርሻችን አንድ ላይ ነው። ሀዘንም አንድ ላይ ነን፣ ደስታም አንድ ላይ ነን። አሁን ያመጣው ወቅት አሁን የሚደረገው ያለ የነበረው ወቅት አሁን በጣም ተረጋግቷል። ሰርተን እየገባን ነው። ከመፈለግነ ቦታ እየሄድን ነው። ብትር ያዘ እየተነጠቅ ነው። ብረት ያዘ እየተነጠቅ ነው። ሰላም ነው ያለው። አሁን ምን መሰለህ፣ ዛሬ እኔ ያየሁት ከክልል የመጡና ከዞን የመጡ ወረዳ ሄደው አደጋ የደረሰባቸው ሰዎች ሄደው እያጽናኑ አይቻለሁ። እያጽናኑ ናቸው። አሁን በጣም ሰላም ነው ያለው። መንግስታችን ሰላም ነው ያለው። በጣም ሰላም ነው። ለውጥ አድርጓል። አንዳንድ ሌቦችና አንዳንድ አዋናባዞች የፈጠሩት ነው እንጂ የአብዓላ ህዝብ ሰላም ነው የሚወደው የሚፈልገው ስለሆነ እንደዚህ ነው ያሉ። ይህን ነው ሰው ሰላም ካለ አገር ይተልቃል፣ አገር ያድጋል፣ ሰውም ሰርቶ ይኖራል። ሰላም ከሌለ መፈናቀል አለ። ሰላም ከሌለ አገር ለቆ መሄድ አለ። እኛ ብዙ ችግር አይተናል። እና ሰላም ጠቀሜታው ብዙ ነው። ልጆቻችን እናስተምራለን፣ ልጆቻችን
لسرق النادر سالن لما عرق النادر سالن سلام كلنه سلام كليل لجن ترجم يلو منا إيه هاجر دم ليات جيم يشلا وسون ما يصدقه سوس كهنا درس سوهم بعد لا مسبس بعد لبت مهدم يلبتهم عجر دم بتكرت متقبك اللبت عفزني أوجن إني تكرتي لو ردنا لكن تبا لو بوليسنا الناس كرجع قلت لما يرجع جانا جر يلم أو سلام قداي سننا جر سلام بتأم ترنا وسلامي مسلوت نجر يلم سلام كليلة تنيته ما دري يلم سلام كليلة دمو بلته ما دري يلم مسرات يلم سرته منور يلم سلام له اللي سرته عند تنورم بتلاقي أي منجد بسلام عند تادر عند تولم سلام بتأمس في اللاجنو إن يا كذي بفيت ينبر يسلام أتوتنا أهون يالله سلام يتلاقينه أهون من قستاتين بالله يسلام في اللاجوت سلام تقبله يسلام سرا يسرانه سود أمتك على كله يسرانه بفلك بيت بجواي أم بيهون بليلة أم بيهون يسرانه يالله ما لتنو حزبي عفار حزب أهون زي منوره وعفار حزب قال لك عفار حزب يمينورو تقرينيا تناغاري مالي ليلا بيهير مالي كعفار حزب تقالا قلو بسلام نو يمينورو مالتنو سلام لهلو تك امينو سلام كليل ولهم مادر ما تيشلم ازي سلوهونا ايان دان دسو يسلام هنيتا باقمو يسرانو يالي مالتنو با بوليس كومينيتين بيهون لبوليسين بماجز لماستدادرم بماجز عند منجز بتشاو يمسرعوا نجار يلم حزب كلا جزوم مالتنو لسلام يحزب تبري أسفل لقال حزب كمنجز تونا كل سرعة منجز بتشاو لي سرعة يلم نان نزيه سرهونة عند سرعة بيو بتلي يسلام يا لسرعة أذكرن كمنجز تونن كمنجز تاجن يميامت أو ممريانات تزات يتقبلن كمنجز تاجن هنا لسلام تلك سرا يسران جنالن مالتنو ودي اب علي غبال علي بدم بالي نغنا كي لوغيا سمرا اب علا بدم بي انتنا مانو سمريت مكينوت يالي لمنكست مكينوت كتكت مكينوت ابا دولا علي ان ليه ولو لسلام بوكل نوكو سلام كليله ما نمتك ميلوم ان كدميا بسلام لمنكست تقرص ستو لهزب مقول غلط ما قول غلط على البيت ما عليه ترو أهون إنتنا هذا كام من أمين بزها هيد اللي من هذا كسيدر سوم بحالا وديا كهيار الساعة من فتحي نستال إننا وانا سلامنا ما عليه ترو سلام بمن قست مقول تانكر بلو ده بوليس مهون فدرال مهون ميليشيا مهون تانكر يا روحي لي مقام مقام تالي بتيجا هاجر سكاها سلام مهلا قدرس أو على كتما بزو محبر سبي اللبت بزو حزب اللبت كتما نو بزانا كويا دومو عندان دي سلام تنو چتا يالو يعني سلام أهون باقيرو تو درجة بيچو با درجة يتجمري سلام انتنو شالو يعني سلام زلاك نت يالو سلام اندي نور كم ملكتو اكال بتالي كيوتا ليالوتا سلام مسفنا يچالي ماليوتا تندومو አንድ ከተማ ሰላም ለቱን ስለማት ይችላል የወጣቶች ተሳትፎ በመተናከርና ከወጣቶች ጋር ተቀራርበን በመስራት በተለያዩ የሰላም አምባሳደሮች ወጣቶችን በመደራጀት የተለያዩ ስራዎች እየሰራን ነውና በዚህም መሰረት ከማህበረሰብ ክፍሎች ከወጣቶች ጋር ከሃይማኖት አባቶች ከአካባቢ አገር ሽማግሌዎች ጋር ወጣቶች ተደናግረው አንድ ላይ እንዲሰሩ የተለያዩ ስራዎች እየተሰራ ነውና ውጤታማ የሆኑ ስራዎች እየሰራ ነው የምንገኘው ማለት ነው። በመጨረሻም ከውጭ አገኘነው የዜና ምንጭ ስናልፍ ሩሲያ በዩክሬን በኩል ድንበር አልፈው የገቡ ታጣቂ አማጽያን ሽንፈት ገጥማቸዋል ብላለች። ሩሲያውያንና ዩክሬን ከሚያዋስናቸው አንዱ በሆነው የቤልጎርድ ግዛት በኩል ከሰኞ ዕለት ታጣቂዎች ገብተው ጥቃት ፈጽመዋል ተብሏል። ተጨማሪ ዘገባ አለን።
ሩሲያና ዩክሬን ከመያወስናቸው አንዱ በሆኑ የቤልጎርድ ግዛት በኩል ሰኞ ለታጣቂዎች ገብቶ ጥቃት ፈጽሟል ተብሏል። ሩሲያ በዩክሬን ወረራ ከፈጸመች በኋላ የሩሲያ ድንበር የተሻገረ ወረራ ሲፈጽም የመጀመሪያ ነው። ሩሲያ በቤልጎርድ ግዛት አሜሪካ ሰራሽ ሃምቬቨን ጨምሮ በርካታ ከጥቅም ውጪ የሆኑ የምዕራባውያን ወታደራዊ ተሻግሮዎችን ምስሎችን አውጥታለች። አሜሪካ በበኩሏም በሩሲያ ውስጥ ጥቃቶቻቸውን አላበረታታም ስትል ተናግራለች። በዚህ ጥቃት ላይ አሜሪካ ያቀረበችውን የጦር መሳሪያ ጥቅም ላይ መዋላቸውን በተመለከተም የማህበራዊ ሚዲያና በሌሎች መድረኮች ላይ እየተሰራጩ ያሉ ዘገባዎች የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ አምነዋል። ነገር ግን አገራቸው የእነዚህ ዘገባዎች ትክክለኛነት በተመለከተ በዚህ ጊዜ ትጠራለች ብለዋል። ማቲው ሚለር ማክሰኞም በሰጡት ጋዜጣዊ መግለጫ ይህንን ጦርነት እንዴት መምራት እንዳለበት የመወሰን የዩክሬን ጉዳይ ነው ሲሉ አክሏል። በድንበር አቅራቢያ የሚገኙ የቤልጎርድ መንደሮች ነዋሪዎች በደረሰው ከባድ መሳሪያ ጥቃት ተፈናቅሏል። ሩሲያ 70 የሚሆኑ ታጣቂዎች መገደላቸውን ገልጸው እነዚህ ዜግነታቸው ዩክሬናውያን ናቸው ብላለች። ከዚህ ጥቃት ጀርባ እጅ የለበትም ያለ ሲሆን ድንበር ተሻጋሪ የወረቱም የሩሲያ ዜግነት ካላቸው ሁለት ወታደራዊ ቡድኖች የተወጣጡ ታጣቂዎች ናቸው ብላለች። በተጨማሪ ከዚህ ጥቃት ጀርባ ያሉት የሩሲያ ሌጊዮን ነጻነትና የሩሲያ በጎ ፈቃደኛ ክሮፕስ የሚባሉ ታጣቂ ቡድኖች ናቸው ብላለች። ሩሲያ ሌጊዮን ነጻነት መቀመጫውን በዩክሬን አድርጎ የሩሲያ ፕሬዚዳንት ቭላድሚር ፑቲን ከስልጣን ለመግረሰስ እየሰራ እንደሆነ ይገልጻል። ሰኞ ዕለት የተከሰተውን ወረራ ተከትሎ በግዛቷ የጸረ ሽብር ዘመቻ የተጀመረ ሲሆን ይህም የአካባቢ ባለስልጣናት የማንነት ቁጥጥር፣ የህዝብ እንቅስቃሴ መግታትና የግንኙነቶች ክትትል እንዲደረጉ ሰኞ ዕለት የተከሰተው ወረራ ተከትሎ በግዛቷ የጸረ ሽብር ዘመቻ የተጀመረ ሲሆን ይህም የአካባቢ ባለስልጣናት የማንነት ቁጥጥር፣ የህዝብ እንቅስቃሴ መግታትና የግንኙነት ክትትል እንዲያደርጉም በመጨረሻም ዩክሬን ከሩሲያ በኩል የቀረበባትን ክስ ውድቅ ብታደርግም ይህ ወረራም ከዩክሬን ወታደራዊ መረጃ እርዳታ ውጭ ተፈጽሟል ብሎ ማመን ከባድ ነው የሚለውን ከቢቢሲ ያገኘነው መረጃ ያመላክታል።